በጌታ የተወደዳችሁ ወገኖቼ የጌታ ሰላም ይብዛላችሁ። እንደምናችሁ? ዛሬም እንደገና እንደዚህ እንድንገናኝ ረዳን አምላክ የተመሰገነ ይሁን። ከትላንትናው በቀጠለ መልኩ ዛሬ ደግሞ እንደገና እንመለከታለን። እንደተናገርኩት ትኩረት የምናደርገው በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ነው። ጥቅሱን በጌታችን እና በመድኃኒታችን በኢየሱስ ክርስቶስ ስም አነብና ወደ ዛሬው ክፍል እናልፋለን። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለምን እንዲሁ ወደዋልና ዓለምን እንዲሁ ወደዋልና። በዚህ ጥቅስ እንደ መጀመሪያ ክፍል እንድንመለከት የምፈልገው የእግዚአብሔር ፍቅር በሁኔታዎች ላይ ያልተመሰረተ ነው በሚል ይሆናል። የእግዚአብሔር ፍቅር በሁኔታዎች ላይ ያልተመሰረተ ነው። ለዚህ ከጥቅሱ መካከል ነጥለን የምንወስደው እግዚአብሔር እንዲሁ ዓለምን ወዷልና የሚለውን ነው። ዓለምን እንዲሁ ወደዋልና እንዲሁ። በእንግሊዝኛው እንዲሁ የሚለው ቃል አልተገለጸም፣ እንኳን አማርኛ ውስጥ ተገለጸ። በአማርኛው በጣም ወደዋል የሚለው ደግሞ አልተገለጸም። በጣም የሚለው ይሄ ሶ ላቭድ ዘ ወርልድ የሚለው ሶ ላቭድ ሶ ላቭድ እንኳን ተገለጸ። በጣም በጣም ሲወደን የሚወደድ ነገር ስለተገኘብን አይደለም። የሚወደድ ነገር ስለተገኘብን አይደለም። በሕዝቅኤል መጽሐፍ ላይ ወደ ብሉይ ኪዳን ልውሰዳችሁና አንድ በጣም አድርጎ የሚያስገርመኝ አገላለጽ አለ። እዛ ጋር የተቀመጠ ትንቢተ ሕዝቅኤል ምዕራፍ 16 ከቁጥር 3 ጀምሮ አንብበው። እንዲህም በል ጌታ እግዚአብሔር ለኢየሩሳሌም እንደዚህ ይላል፣ ዘርሽና ትውልድሽ ከከነአን ምድር ነው። አባትሽ አሞራዊ ነበረ፣ እናትሽም ኬጢያዊት ነበረች። በተወለድሽ ጊዜ በዚያው ቀን እትብትሽ አልተቆረጠም፣ ንጹሕም ትሆኝ ዘንድ በውሃ አልታጠብሽም፣ በጨውም አልተቀባሽም፣ በጨርቅም አልተጠቀለልሽም። በተወለድሽበት ቀን ከሰውነትሽ ጉስቁልና የተነሳ በሜዳ ላይ ተጣልሽ እንጂ ከዚህ አንዳች ይደረግልሽ ዘንድ ዓይን አልራራልሽም፣ ማንም አላዘነልሽም። በአንቺ ዘንድ ባለፉ ጊዜ በደምሽም ውስጥ ተለውሰሽ ባየሁሽ ጊዜ በደምሽ እንዳለሽ በሕይወት ኑሪ ያልኩሽ። በደምሽ እንዳለሽ ምንም የሚያምር ነገር የለብሽም፣ በደም ተጨማልቀሽ ነበር። ግን በደምሽ እንዳለሽ በሕይወት ኑሪ አልኩሽ። አዎን በደምሽ እንዳለሽ በሕይወት ኑሪ አልኩሽ። ይበቃኛል። ቀጣዩን ልታነቡት ትችላላችሁ። በአንቺ ዘንድ ባለፉ ጊዜ በደምሽ ውስጥ ተለውሰሽ ባየሁሽ ጊዜ በደምሽ እንዳለሽ በሕይወት ኑሪ አልኩሽ። አዎን በደምሽ እንዳለሽ በሕይወት ኑሪ አልኩሽ።
ይሄ እግዚአብሔር የሚባል አምላክ ሲወደን የሚወደድ ነገር ስለተገኘብን አይደለም። ለዚህ ነው እኔ አማርኛውን ደስ ብሎኝ የተቀበልኩት። በቃ እንዲሁ ዓለምን ወደዋል። በሁኔታዎች ላይ ያልተመሰረተ ጥልቅ የሆነ ፍቅር ሲወደን የትምህርት ደረጃ አላየም። ሲወደን የቅድስና ደረጃችንንም አላየም። ሃሌሉያ! ሲወደን ዘር አላየም። አቤት ዘር ቢያይ ኖሮ ማይሆን የሚመረጠው። ሲወደን ቋንቋ አላየህም። አቤት በቋንቋ ቢሆን ኖሮ ማን ይሆን የሚመረጠው? የማን? ሲወደን ቀለም አላየህም። ብጭጭ ያለው ነጭ ቸኮሌት ክለር፣ ጥቁር ቀለም አላየም። ሲወደን የሀብት ደረጃ አላየም። ሃሌሉያ! ግሩም ፍቅር። እግዚአብሔር እንዲሁ ዓለምን ወዷልና አንድ ፊሊፒያንሲ የተባለ ሰው ምን አለ መሰላችሁ? እግዚአብሔር አብስቶ እንዲወደን ምንም ነገር ማድረግ አንችልም አለ። ቀጠል አደረገና እግዚአብሔር ፍቅሩ እንዲቀንስም ምንም ነገር ማድረግ አንችልም ብሎ ተናገረ። ወገኖቼ እንዲወደን ምንም ማድረግ አንችልም። ፍቅሩም እንዲቀንስ ምንም ነገር ማድረግ አንችልም። እግዚአብሔር የወደደን እንዲሁ ነው። እንዲሁ በቃ እንዲሁ ወደደን። ክብር ሁሉ ለስሙ ይሁን። እኔን እንዲሁ ወደደኝ፣ እናንተንም እንዲሁ በቃ እንዲሁ ወደደን። ምንም እንኳን ባልሄድ በመንገዱ ባልከተልም ፍጹም ፈቃዱን በኔ በልጁ ሆዶ አይጨክንም። ገፍቶ ከቤቱ አያስወጣኝም። ቢቀጣኝም እንኳን በኃጢአቴ ሆዱ ይራራልኛል አባቴ። ልጅ ያለ ያባብለኛል፣ ወደ እቅፉ ይመልሰኛል። ክብር ለእግዚአብሔር ይሁን። ይህ አምላክ የእግዚአብሔር ፍቅር ትላንት ያው ዛሬም ያው ነገም ያው ነው። እንዴት መታደል ነው! ይህ አምላክ የእግዚአብሔር ፍቅር በሁኔታዎች ላይ ያልተመሰረተ ፍቅር። ለዚህ ነው እግዚአብሔር እንዲሁ ዓለምን ወደዋልና ብሎ ዮሐንስ 3:16 የሚናገረው። ስንወደድ እንዲሁ ነው የወደደን፣ እንዲሁ ነው የወደደን። በተወለድሽ ጊዜ በዚያው ቀን እትብትሽ አልተቆረጠም፣ ንጹሕ ትሆኚ ዘንድ በውሃ አልታጠብሽም፣ በጨውም አልተቀባሽም፣ በጨርቅ አልተጠቀለልሽም።
በተወለድሽበት ቀን ከሰውነትሽ ጉስቁልና የተነሳ በሜዳ ላይ ተጣልሽ እንጂ ከዚህ አንዳች ይደረግልሽ ዘንድ ዓይን አልራራልሽም፣ ማንም አላዘንልሽም። እንዲህ ነበረን። እንዲህም ልንወደድ የሚያበቃንም ነገር አልነበረንም። ይኸው አምላክ እግዚአብሔር ፍቅር፣ የሚገርም ፍቅር፣ የሚገርም ፍቅር ወደደን፣ ተቀበለን እስከ ሁኔታችን። ለዚህ እኮ ነው እናንተ ደካሞች ሸክማችሁ የከበደ ሁሉ እስከ ሸክማችሁ ነው ወደ እኔ ነው እስከ ሸክማችሁ ወደ እኔ ነው። በቃ ይህ አምላክ የእግዚአብሔር ፍቅር ወገኖች፣ ለዚህ እኮ ነው ሰዎች ሲናገሩ የእግዚአብሔርን ፍቅር ለመግለጽ ሰማይ ብርሃና ቢሆን ምድር ላይ ያሉ ዛፎች በሙሉ ቡርሽ ቢሆኑ የውሃ ክፍሎች ቀለም ቢሆኑ እነሱ ያልቃሉ እንጂ የእግዚአብሔርን ፍቅር ገልጸው አይጨርሱት የሚሉት እደግመዋለሁ። እግዚአብሔር ትላንት ፍቅር፣ ዛሬ ፍቅር፣ ነገም ፍቅር ነው። ክብር ሁሉ ለስሙ ይሁን። እስኪ በደንብ እናስተውል። ምን አይነት ሰዎች ነበረን? እንዴት ተጠጋን? እንዴት ቀረበን? እንዴት ጠራን? እንዴት ሆነን ተሸክሞን እስካሁን አለን? ይህን የእግዚአብሔር ፍቅር አደረገ። እግዚአብሔር ስለ ቃሉ የተመሰገነ ይሁን። እግዚአብሔር